ኦራይት ባለፈው ማለት ነው ትንሽ ስለ ሰይፉ ጨንገር ምናምን ስለሚባል ኃይለኛ ጠንቋይ ነግራችሁ ነበራ። ያ ሁላችሁም ማለት ነው ምቸት ተሰላላችሁ። እዚህ ቪዲዮ ዛሬ የመጨረሻ ነው ስለ ጠንቋይ ስለ ጂኒ ምናምን አወራው። አንድ ደግማችኋለሁ፣ እንደ ሰይፉ ጨንገር አይነት ኢትዮጵያ ላይ ያሉ የጥንቆላ ምናምን ስታፍ ማለት ነው። ለምሳሌ ይሄኛውን ዛፍ አምላኪ ኢትዮጵያን ሹፉልኝ። ዛፍ እንዴት እንደሚያመልኩ አይሮን ነው ብቻ ለዛፉ ሲሰግዱ ምናምን ሹፉልኝ ሹፋቸው ይሰግዱለታል ምናምን ለዛፉ ማለት ነው። ባለው ለዛፍ እንዲህ ከሚሰግዱ ለእግዜሩ ቢሰግዱ የበደረሱ ሹፉልኝ። ይህ ሆራ አካባቢ መሰለኝ። በናችን ላይ አዲስ ቪዲዮ አይደለም፣ የድሮ ቪዲዮ። አሁን እንደዚህ ይደረግ አይደረግ አላቅም። ሹፉልኝ ይስሙታል። ልክ እንደ ቤተክርስቲያን ምናምን ነው የሚሳለሙት ሁላ። ድሮ እኮ ጠንቋያም ነበርን ኢትዮጵያዎች፣ ግን አይገርምም? ያው አረቄ ነው የሚደፋለት። ደግሞ እንደ ጸበል የሚደፉለት አረቄ ነው። ሾፋችሁት በለ አረቄው ምን አለ በቃ መቀሙት። ሙሉ አረቄ ይደፋለታል። በቃ እንደ ትልቅ ሃይማኖት ነው የሚያከብሩት። ሼም የለ ምን የለ። ቂቤ ደግሞ ይውልኝ፣ ቂቤ አሁን እየተዘጋጀለት ነው። ቂቤውን ይለጠለጣል ማለት ነው ዛፉ። ከዛ በኋላ አሁን ዱዓ እየተደረገ ነው። አሚን ይላሉ ለዛፉ። ሰው ግን እንዴት ነው የሚያስበው? ግን ሰው ለዛፍ አሚን ትንሽ እንኳን እንትን አይሉ ላይክ ዋይ ምናምን ለምን ምናምን አይልም። ህዝቤ እኮ አርድ ነው። ቀጥሎ ማሳያችሁ ደግሞ ድሮ እንደዚህ ላሊበላ አካባቢ ነው ሸይጣን ሲያስወጡ ይውልኝ እየዘፈኑለት ምናምን ብቻ ያስፈራል። ይሄ ደግሞ ሹፉልኝ ሹፉልኝ። መጀመሪያ እንደዚህ ምናምን አለች። እነዚህ እዛ ጋር የተቀመጠው ይታያችኋል፣ ባሏ ነው። እነዚህ የሚዘፍኑላት ደግሞ ለባልየው ነው። ገባችኋል? እሷ እዚች ጋር ትደረጋለች። ያው ባልየው ቁጭ ብሏል፣ ይዘፈንለታል። ያው እየተጠራቆቷ ነው የምትጠመቀው። ደግሞ ሹፉልኝ ተጠመቀች። ቆይ ይኸውልኝ፣ ቆይ ገና ነው። ከተጠመቀች በኋላ የሚገርም ነገር ታያላችሁ። ሹፉልኝ ከዛው ይወጣሉ። እነዚህ የሚጨፍሩት ያው ለጂኒውም ለባሏም ነው እንግዲህ እሷ ከውስጥ ስትጠመቅ እነሱ ይሸከሽኩታል። ያው እዚህ ጋር እሷም ተነስታ ትሸከሽኳለች። ሁሉ ያስቀኛል እኮ ይል ልሸከሽከው ነው። ተነሳ እንግዲህ ሲዘፈንለት ማለት ነው። ይሸከሸካል። እየሸከሸከችው ነው። ደረ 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 ያው ተሸከሽኳለች። ባልየው ተክዞ ተቀምጠዋል። በኃይለኛው በቃ እስኪ ደክማ ተሸከሽከውና ታዩታላችሁ። ቀይ ይሉ ባለው ተሸከሽከዋለች። አደገኛ። ከዛ ልክ በቃ አሁን ሸይጣኑ ሲሉ ይወጣላት ነው። ሹፉልኝ ልክ በቃ አሁን ድክም ብሏት ቁጭ አለች ማለት ሸይጣኑ ወጣላት ማለት ነው። እዚህ እኮ አርድ አርድ ነው። በቃ ድሮ ሰይጣኑ እስኪወጣለት ነው የሚደንሰው። ገባቸው? በቃ በክብር ነው። ድሮ የድሮ ሰው ኢትዮጵያ ሳስባቸው ከሸይጣን ጋር ከጂኒ ጋር ምናምን አይደፋፈሩም። በቃ በዘፈን ይደነስለታል ምናምን ይወጣል ማለት ነው። ቆይ አንቺ ሴትዮ ነይ፣ ምንድን ነው የምታስቸግሪኝ? ነይ ስቀርጽ ማለት ነው ይሉኝ። ይህችን ጩጬ አንዴ ላሳያችሁ። መታ ታስቸግረኛለች። አይ ባቸው፣ አይ ባቸው። እስኪ አሁን ስለ ሸይጣን እያወራው ስለሆነ ይቅርብሽ አንቺ ውጭ። እሺ፣ ቀጥሎ ማሳያችሁ ደግሞ ቁራኛ ሲባል ሰምታችሁ ታውቃላችሁ? እኔ ከዚህ በፊት ቁራኛ ሲባል ማውቀው የአልጋ ቁራኛ ሆነ፣ ከአልጋ ጋር ተዛመደ መዛመር ነገር ነው። ለካ ቁራኛ የሚባለው ሸይጣን ወይ ጂኒ ነገር ነው። ገባሽ? ያስረዳችሁ ይሄ ልጅ። ቆይ ቀሪን ወይም ቁራኛ አንድ የጂኒ አይነት ሲሆን ለእያንዳንዱ ሰው እሱን የሚመስል አንዳንድ ቀሪን አለ። ያም ቁራኛ ያው ከስሙ እንደምንረዳው ከተቆራኝቶ ከሰውየው ጋር የሚኖር ነው። ከጭራሽ አይፋታውም ማለት ነው። በመልክ ቀሪኑ የዛን ሰውየ መልክን፣ ጸባዩን፣ ሁሉን ነገሩን እሱን ይመስላል። እኛ በምንተኛበት ጊዜ ቀሪኑ ስለማንተኛበት ክፍል ላይ ብቻውን ሲዘዋወር ያለ ያስፈራል። ምናልባት ሌሊቱ ከረዘመበትና ብቸኝነት ከተሰማው እቃዎችን አንኮሻክሾም ሊሆን ይችላል። በሆነ መልኩ ይቀሰቅሰናል። የሆነ ሰዓት አንዳንዴ ከሆነ ሰው ጋር እያወራችሁ ወይም ደግሞ ከሆነ አካል ጋር እያወራችሁ መስሏችሁ አእምሯችሁ ውስጥ ከዛ በኋላ ንቀት የምትሉበት ነገር የለም። ያ ሰዓት ላይ ከቀሪናችሁ ጋር እያወራችሁ ነው።
ብቻችሁን ሰው በሌለበት ቦታ ሆናችሁ ለምሳሌ ጫካ ውስጥ ሆናችሁ እናም ፍጨት እናም ከሰማችሁም ቀሪናችሁ ነው የሚሆነው። ያው ቀሪናችን እኛ ለማስተሳሰት ቢሆንም የተፈጠረው ግን እኛ ላይ ጉዳት እንዲደርስብን አይፈልግም። ምናልባት ፌር ባልሆነ መልኩ የተገደሉ ሰዎች እናም ያሉበት ቦታ ላይ ሃንትድ ሃውስ እናም የሚባል ነገር ሰምታችሁ አታውቁም? ያው የሟቹ ሰው ቀሪን ነው እዛ ቤት ውስጥ የሚኖረው ማለት ነው። አይ ያስፈራ አስባችሁታል? ለኔ አሁን የራሴ ቀሪን ይቁራኛል አለኝ። አይ እንዴ የቱ ጋር ያለው ግን አይሮኒ ንኩ ሙድ ያዘብኝ ነው ይሄን ራሱ ሰው ያስፈራል። ግን በተኛችሁበት አስባችሁታል? ማታቁት የሆነ ጂኒ በአልጋችሁ ላይ ሲንቀሳቀስ። በራሱ ላይ እነዚህ ልጆች ውጦ ስላቸው እንቢ ስላሉኝ ማለት ነው ይቀመጡ። እንግዲህ ማወራው ግን ስለ ጂኒ ነው፣ ጂኒ አቁም። እንግዲህ ከረበሻቸው አም ሶሪ፣ ውጦ ስላቸው እንቢ አሉኝ። ቀጥሎ ደግሞ በጣም የሚያስፈራ ነገር ነው ማሳያችሁ። ጂኒ ማለት ነው ከቤተ ክርስቲያን ሊጠመቅ ገብቶ እንዴት እየሮጠ እንደሚወጣ ሹፉልኝ። በጣም ነው የሚያስፈራው፣ ሹፉልኝ። ነቀው ፊቱ እና አያችሁት፣ ፊቱ በጣም ነው የሚያስፈራ። አንዴ ልድገምላችሁ። ቀጥሎ ማሳያችሁ ደግሞ ማለት ነው ጂኒው ሆዷ ውስጥ ወይ ሸይጣኑ ሆዷ ውስጥ ገብቶ ማለት ነው ሴትዮዋ እንዴት እንደሚያደርጋት ሹፉልኝ። ዛሬ አደገኛ አደገኛ ነገር ነው ማሳያችሁ። ብቻችሁ የምታዩት ከሆነ አብሰሪ ይሁን ይወዷ እንዴት እንደሚሆን እንዴት እንደሚሆን ይሁን ብው ነው ነው አለ ወሽ ድ ምንድነው ውስጥ ገብቶ ምንድነው የሚያረጋት? ግን እኛ ሀገር ብዙ ጊዜ ላይክ ይሄ በድግምት በምናምን ይሄ ተሰራብኝ ምናምን ትወዳላችሁ። ገባችኋል? ሹፉልኝ። አሁን ይሄ ደግሞ በጦርነት ተይዞ ነው፣ ጦርነት ላይ ድግምት ይዞ ምናምን እንዴት እንደሚዞር ሹፉልኝ። እንዴት እንደሚሄድ ብቻ ሹፉት። ፈታ በል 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 ወደ ላይ ዘግዘ በደንብ አድርገህ አሳይ። ወደዚህ አዙር፣ ግለጽ። ይሄ እንትን ነው፣ ይሄ ድግምት ነው። እሺ ያንኛውን አሳይ። እንደዚህ በጽሁፍ በወረቀት ምናምን ተጽፎ ነው የሚያየው። ገባችኋ? ቆሻሻ ልጅ፣ ቆሻሻ። ይህን ይዘህ ነው ስትዋጋ የኖርከው አማራና። ይሄኛውን ግለጥ። ቁርአንም ቤተክርስቲያንም ምናምን ክፈት፣ ክፈት፣ ግለጠው። ወደዚያ ወደዚያ፣ ሁለቱንም ነው የሚይዙት። የቤተክርስቲያን የቁርአን ምናምን የለም። ጂኒ በሁለቱም ነው የሚሰራው መሰለኝ። እና አላ ቡሽ ላክለካ ነው። ያዞ ቆዳ ነው፣ ያዞ ቆዳ ነው። ይሄ ደግሞ ገልብጦስ ገደ ያዞ ቆዳ። አስባችሁት? ጦርነት ላይ እሱ። ይሄ መጽሐፍ ቅዱስ ነው ነገርኳችሁ እኮ። ቁርአንም መጽሐፍ ቅዱስም ነው የሚይዙት። ወደዚህ ግለጥ። እና በፈጣሪ ቃል ነው እንደዚህ የምትዋጉት? እኔ በጣም ከሚገርመኝ ነገር በቃ ሸይጣን ምናምን የሚሉት ነገር የሚሰራው በቁርአን በመጽሐፍ ቅዱስ ነው። አይመርጥም። አይ ዶንት ኖ ለምን እንደሆነ። በዛ ላይ ደግሞ ጦርነት ላይ እኔ ጦርነት ላይ በጂኒ በሸይጣን የሚባል ነገር አለ እንዴ? ግን ቀጥሎ ማሳያችሁ ደግሞ ማለት ነው እንዴት መቃብር ላይ እንዴት እንደሚዞሩ በመቃብር የሚያምኑ ናቸው። ቀጥሎ ማሳያችሁ ደግሞ ዛሬ ካሁን በኋላ ግን ስለ ሸይጣን ስለ ጥንቁልና አላወራም። ይሄ መጨረሻ ይሄ ይሄዳሉ። ሁለት ሰዎች ናቸው እንግዲህ የሚያመልኩት የሆነ መቃብር ነገር ነው። ይዞሩታል። ገባችሁ? እየደነሱ ይዞሩታል። ገባችኋ? ያው እየጨፈሩለት ነው ለመቃብሩ። እኔ እኮ ሰው ፋራ ነው፣ ግን ለሞተ ሰው ይጨፍራል። አስባችሁታል? ለሞተ ሰው እየዞሩ መቃብሩን ሲጨፍሩ ሀርድ ነው። በመጨረሻም ማለት ነው አንድ ጠንቋይ የነበረ ሰውዬ ማለት ነው ተቀይሮ ምናምን ነገር ብቻ ከጠንቋይነት ወጥቶ ስለ ጥንቁልና ያሳ ይንገርህን። ማስ ጠንቋይ ነበር ብቻ ይንገርህን። ስራ አንድ ሰው ሰርቶ የሚያገኝበት ለሰራው ነገር የሚከፈለው ነገር ነው አይደለም? በዛ አይነት አካሄድ ነው የሚሄደው። እኔ ወይ እንደ ባለ ወቃቢ ተጋርዶ አይደለም፣ ልክ ማንኛውም ሳይካትሪስት በሽተኛውን እንደሚያክም እኔና ማሰራት የሚፈልገው ሰውዬ እንደዚሁ። እንደውም እንደዚህ አይነት አለባበስ አይደለም፣ ከርባት ሁሉ ላደርግ እችላለሁ። ላትገምት ትችላለህ። ስትገባ ጋቢ ያደረገ ሰው ጠብቀ ከርባት ያደረገ ሰው። ስለዚህ እንደ ፕሮፌሽን ስራም ነው ማለት ነው። ምንም ማድረግ አልችልም፣ እንደ ፕሮፌሽን ስራ ነው ብሏል። ያ እውነቱን እኮ ነው። ስራ ነው፣ ለጠንቋዮቹ ስራ ነው። ስራ ያልሆነው መፎገር የሆነው ለምትሄዱት ነው። ጠንቋይ ናቸው አይደለ? ማለትም ከምድራችሁም ከሰማያችሁም ሳትወዱ አይሮ ነው ብቻ።
anyways ግን ስለ ጥንቁልና ስለ ሸይጣን የመጨረሻ የሚሰራው አዲስ ሆናችሁ ግን ማለት ነው ሰብስክራይብ ካላረጋችሁ ወይ ላይክ ካላረጋችሁ ሸይጣን ወይም ደግሞ ጥንቋይ ነው የምልከባችሁ ግርጋር ነው ማሰራባችሁ ተና anyways ፈጣን ዳላችሁ ተስፋ አለኝ next time እስካገኛችሁ peace out